المقدم والمؤخر من دنيا ميلون بدان تلوت إياه كينو قراتشو كاللالي الهونو بيت سبوتشو النقري تاكمو بتال بزيو مسارات نبالنا نكاح بمي تاسر بتكزي لجتوان ستاقبات أستشي بير ستفتا الدقمو حياشي بير انتساتات قدي تاسقبوهان لكنو عيدا بإسلام مهرين يبهال نقرا لبننا يعني بمي قبان نقنزبان عيدا يعني يا مهر جنزب يمنا جبات اللج بنفتاتهم بنفتاتهم لنفتاتي ميجا بان جنزبنا يهين يا رجمك ادم الجديد عند مالكنا سلوهنا يا مهر كفيا نا يعني مقدم والمؤخر كفيا جنينتي الله شوم إيه كرمهون إيتان تكتل يوم ات كفيا بريلوش جوساوتش ليت دهون بالاوكم بتوسنو يا عرب زرو تشتي سراب بتان بس يوم مسألة عباتي يو وين لجت وولي لجت وانا متفتات كونا يهين يا الجنزب تكفل الله بلوك ادم الجديد عاوز جاسك بحال يه الإسلام يتفكر إنه نالبات بجون كمدفون يتعلم تبك إذا جدوا ليهون يشلان لما سالي عند سو لجول له نسو بقابة شايوس دا الزندي ستوال ونوم قن بسو يولا يتوسى نترد عريو تشنورتان إلام كإسلام عوية مشارعي مكنياتوش ويتش بتفتات هيا شبر سلاسة شبر وهم من دس يمنتاتشون دتكفل ولا اسكبهان يني ما درق مبتال له you say to him if you marry her and then you divorce her without any Islamic reason I want you to pay 20,000, 30,000. He's got every right to do so. He's got every right. And so, God has said, "Some gemashim netuim imanaginyalle ni balo unatna ulamilo." Yake imal su aunno. God has said, "Some gemashim antaginyalle." Yekar rom gemashle muladegmu Allahum faratabul alenna. He has fulfilled half of his religion, which remains the other half to fear Allah Taala. عند سيد عطاكين يهونو لبسوچين دتلب سيفك أدلات هالنا إيه من أنت إياكي أسفل لقوم ملوبة ملو حرامنو استغفر الله العظيم لون دوش فتنا مهون تفلق الله چون دي لان دون دي قنات يلش مهون چقري اللو مننو اندغنا ما استغفر الله من الالل بيس لا مستقالو تلالاك يهونو هاتياتو چعندو ديوث النثنو ديوث مهون مالت من مالتنو عندون ميستو وين كبيت سبو أولاك عندوا كبعد وندقار ستدارا عند اللبوا ستون زم بلو يمي ملكتنا عند يوم كاتي من مالت هذا اللي مي ملو يسو قنياتي اللش ويم ديوس بمهولي ترقمنو يه حرام نو عند موك عدب النقر ياسا ما سقان مبلات كمياس كتلو قداتو چ عندو سو يوم قنياتي اللش يمي عدرق مهولو نو بحك من نابالو ميو چند ترقا قتو ياسا ما سقان بممكب قنياتي اللش ويم ديوس بمهول مكاكل عندا چاينس كورنية تالة Issues of the pig meat that it makes a person not jealous. The pig meat has been treated. There's evidence from medicine that the pig meat makes a person not jealous. Can a lady wear makeup? And see if makeup is a kebab time out. I think I'd like to learn. I think I'd like to know your attitude. قلنا من السؤال كو عمره النا كونج سالم التاسنجي ليلا نقدر كو بلا يدلم ترى من هلا بس ما تفطر عندنا شون معركة صورنا توا يبلت أسبوع بق بتلنا يتوصل وندوش بيهات يا وندوش لما سافسل هنا الإسلام يفكر لنا لا شو أعوذ بالله عند سيد ميكاب أدرجة شتوة تقبتنا زاري عند من نايو كفي تاچولة لو ميكاب لما سات عكافة أسفل لقال عند سيد ميكاب أدرجة شتوة تقبتها يمتوا تأكونا الزانية ويم الزموت هنا كم يبان تشتكو ترى ليش؟ Who is a fornicatress? What is asking? يهني أوت ياكي كياز نور السجارة عبرو سلم يد بتأم تروت ياكي نو عند سو يهونا تشلج ويم سيف لما جوا بيفلق إن دي ملكاتها تيم يفك أدلت لمن دناو إسكامن درس سنون لما سالي أنت ورجستا ولاجوش بيت هيرك ይህ ወላጅ የማሳደሪያው ክርስቶ ጋር እዛው ይኖራል አንተ መዚያው ትሆናለህ አልহামዱሊላህ አንተ ሷሊ ከሚባሉት ሰዎች ወይም አላህን ከሚፈሩ ሰዎች ውስጥ ነህ ለይፋት መጣለች ማሐከላችሁ በአዲ ሆነ ሌላ ሰው የለም ሆኖም ግን ስትመጣ ሙሉ ወሙሉ ተሸፈና አንድም የሰውነት ክፍሉ አይታይም ከዚያም በዛ ሆነ ሻክ መለከታታና ትንሽ ተገላልጣ ማይክ ይፈቀድልኛል ትላለህ እሷም ወደ ጠባቂዋ ወይም ማሳደሪያዋ ያሳየች እሱን ጠይቀው ትላለች تباكي عوي ما صدري وما كنا نبيون دتانس عنا تقرون دتاسايل يفكر لا تشلال دو دو ودو سخفلو هيدو راسوان عصوبة تكون جايستا لك محرم غارن دال لچونا تقلالتا تكك لنو عملكا كثيرو سلام عوي ومله بميكا بمج امر راسوان عصوبة دتكار يفكر لا تال مرم دتاك She can go back inside and adorn herself
as though she's in the house with her maharim. This is the correct opinion. She is allowed to go inside, adorn herself with makeup. With makeup. Allah Ta'ala says in Surah Ar-Rum, verse 21, وَمِنْ آيَاتِهِ أَنْ خَلَقَ لَكُمْ مِنْ أَنفُسِكُمْ أَزْوَاجًا لِتَسْكُنُوا إِلَيْهَا وَجَعَلَ بَيْنَكُمْ مَوَدَّةً وَرَحْمَةً إن في ذلك لآيات لقوم يوقنون. الله سبحانه وتعالى بسورة الروم أنكس هاي عند لا ينده لال لأن أنت مكان سوتشاتشو كغوصة وتشاتشو مستوتشن ورن السوترا كوزن مفترو أمكا كلاتشون فكر النازنة المهدرقو كاس دناكي ملك توتشونو بزي وست لن يستول وزبوش تأمرات وتشالو نيوم بسورة النساء أنك سوست لأي رقمون دي هلال لن أنتي ثواب الله تشهون هلت تلت سوست سوستم عرات عرات مقبو على ما استكاك لنم بتفلو عندي تنبتشا ويم جوتشا تشون براتي على الرقو تنيازو يه ودعا لببدل بدعمي كربنا ويال نيوم بسورة البقرة أنك عندما تسماني سبات دقمو الله سبحانه وتعالى اندمي كتلو يلال أن رسول لن أنت لبسوش نحجو أن أنتم لن نرسو لبسوش نحجو بيهاكي باستلا لفوت مسارات توداجو نبي صلى الله عليه وسلم ديه الوال عند سو بمياقب بثقزي قماش يميهون إيمانيا قنيان يكررون قماش دقمو حيالون الله بمفراتي أموالا محمد بن إسماعيل البخاري مسلم بن حجاج كعبد الله بن مسؤول يتوراون حديث باستلا لفوت مسارات يا الله من التنيا صلى الله عليه وسلم ديه الوال أن أنت ودعتو تشوي كأن أنت وست يماغبات هاكم يالو ياغبا ماغبات عينن لمسبر الناج واهونو لمنهور ياغزال لنا يان شالي رقمو يزوم صوم برقق سميتني كالسال لنا عبد الله بن عمر ابن العاص رضي الله عنه باروتنا أحمد ابن أشعاب عن نسائنا مسلم بن حجاج بزقبو الحديث يا الله نبي صلى الله عليه وسلم اللي بلوال عالم الدنيا يزيج على الهوت يمياس دستنا قروت شني زالج كهلهم أسد الساشنة قروش وست بلاجوا اللهاني متفرى صالح نستنات واندموشي نهاتوشي بتدار مكاينات مسلم يونسو ينفسون تقوادهن ياغينيال مكنياتهم هلت تقودولو يونسوش يمي ساكنوت يمي وابوت اركاتان يمي لابسوت كتقابو بوهالهنونا عندو لليلو لبسنو مقونا زفيا سنة ناقمنان دي مشفن ارس برساتشو يشففن هلو انجدي የሁለት ተጋቢዎች ሁኔታ ይህን ያክል ድረስ ነው ማለት ነው ርቆ የሚሄደው እና ትዳር ማለት አምልኮት ወይ ኢባዳ እንጂ ሌላ አይደለም አላህን የመፍራት መንገድ እንጂ ሌላ አይደለም ለዚህም ነው ያገባ ሰው ግማሽ ኢማን አግኝቷል የቀረው ለመምራት አላህን ፍራ የተባለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተቋዳኞቻችንን سنመርጥ ወንድም ሆነ ሴት ማለት ነው አላህን መፍራትን ቀናነትን ታማኝነትን ግንባር ቀደም መስፈርት እንድናደርግ ደግሞ ደጋግሞ መከረውናል እነዚህ ሶስት ነገሮች ማሟላታቸውን ሳናረጋግጥ ወንድም ሆነን ሴት ተጓዳኞቻችን የሆኑትን የህይወት ዘመን ሙሉ አጋሮቻችንን መምረጥ የለብንም ተመልከቱ መስፈርቶቹን አላህን መፍራት ወይም ተቋ ቀናነትና ታማኝነት ናቸው እነዚህ ሁሉ ሲጠቃለሉ ሰውየውን ወይም ሴትየዋን ሷሊህ ወይም ሷሊሃት ያሰኛቸዋል የአላህ መልእክተኛ دين يالا تنتعدل قال هنا الجامع دي زغن بنوال يهم قال هنا تكسر الله معناته نو زاري بيوت مدرك لا سنتوج كسرو يايناچو بزوج چكروش ناتچو هو قنجونات مولي لا يدلچم دي قال بوالا ودغرا ودقنا يملكتم دين الله الله انت فرالچ حجابون استاكلات لبسالچ يلم بزي بزيا بلو اكالبو بيتو يدولاتا عندك كزيا بوالا موديلو ابيت جبتا يموديلنت تونيتون مكتل تجمرالچ እርሱ ደግሞ አረ እንዴት ተደርጎ ይላል ከዚያም አናቱን እንደካውያ ታግለዋለች ጨርቁን ታስጥለዋለች በቃ ግማሽ ብድ ይሆናል ብንል ይቀላል ኢባዳ ስራ አላህን መፍራት አዲዮስ ጤና ይስጥልኝ ወአላህ ይሁንብኝ ይህን የመሰሉ ብዙ እጅግ ብዙ ትዳሮች እንዳሸን እየፈሉ እንደሆነ እናውቃለን እንግዲህ በሐዲሱ መሰረት ተጨማራችንን መርጠን ጨርሰናል ማሻአላህ ሷሊህ ናት በዲኗ ጠንካራ ሁሉ ነገሯ ተስተካከለ ቀጣዩ ምጃችን ምንድነው የሚሆነው ከዚያ በኋላ እንድታደርጉ የምትመከሩት አመራር እንድትሹ ነው አመራሩን ከማን የምታገኙት ከአባታችሁ ወይም ከእናታችሁ ከሸካችሁ ወይም ከመምራችሁ አይደለም ከሃያሉ አላህ ነው መመሪያን የምታገኙት እንዴት ሰላቱል ኢስቲኻራ የሚባል ሁለት ረካዓ ሰላትን መስገድ ያለባችሁ
ከሰገዳችሁ በኋላ እጆቻችሁን አንስታችሁ እንዲህ በሉ አላህ ሆይ በዚህ ጉዳይ ላይ ዕውቀት የለኝምና ምራኝ በርግጥ አንተ ሐያል ጥበበኛ የሩቅን ምስጢር አዋቂ ነህና ይህን ጉዳይ ላንተ ተወዋለሁ ይህን ነገር ለኔ መልካም ከሆነ አግራልኝ መጥፎ ከሆነ ደግሞ ወደኔ አታስጠጋብኝ ለዚህም ሆነ ለመጪው ዓለም ህይወቴ የማይበጀኝ ከሆነ አንተ በፈለከው መንገድ አስቀርልኝ ለኔም ከዚህ የተሻለውን ምረጥልኝ ነው ይህን ዱዓ ካደረጋችሁ በኋላ ልቦናችሁ ከተረጋጋና በመረጣችሁ ልጅ አሁንም የርካታ መንፈስ የሚሰማችሁ ከሆነ በውጥናችሁ ገፍታችሁ ልጅቷን ማግባት ነው ይህ ለሁለቱም ጾታዎች ያገለግላል ማለትም ሴቶችም ባል ሲጠይቃችሁ ይህን ዱዓ ማድረግ ይጠበቅባችኋል ካልሆነ የማይሆን ሰው ላይ ወድቃችሁ የዚህኛውንም ሆነ የመጪውን ዓለም ህይወታችሁ እንዳይጀለው marriage for example Ahmed if this matter he says if Zainab is good for me ya Allah then decree it for me make it easy for me and bless me in it but if you know that this matter is detrimental to my religion my worldly life and my hereafter then divert it from me turn me away from it and guide me to that which is better and then when you do this dua dalqwachu lebachu bemeratachu sow keteragaga alhamdulillah ya allahun murid agenyachu mistachu yemutunun yewdefit yenuru agarachu meratachu qetlu yallo urmichachu min muhun yallebet aw nemi qetlu urmicha nikah madreknu islamawi nikah maser hidetin betemelekete yetossene yegnzabe chigir istwalal እያወራን ያለነው ስለ ባህላዊ ጋብቻ ስርዓት እንዳልሆነ አስተውሉ እና እያንዳንዱ ሂደት በትክክል እያረምን እንቀጥላለን አሁን እንግዲህ የሚቀጥለው ሂደት ኢማሙ ወይም ኒካሁን ለማስረ የተገኙ ሼህ የሚከተለውን ኹጥበቱል ሐጃ በባል የሚታወቀውን ዲስኩር ያሰማሉ እሱም እንዲህ በማለት ይጀምራል which is ان الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور انفسنا وسيئات اعمالنا من يهده الله فلا مضل له ومن يضلل فلا هادي له واشهد ان لا اله الا الله وحده لا شريك له واشهد ان محمدا عبده ورسوله three end of the verses بزينت خطبه ونيكاهو بروجرام لا يتغنوا سوج كتدرجه بوحالا قطايو يدت مندنو ግሪ ቀደም ብለን እንዳነሳነው በሁለት ተጋቢዎች መካከል የሚፈጸም ጋብቻ ተቀባይነት እንዲኖረውና የተሟላም እንዲሆን ሁለት ተጋቢዎች መስማማት አለባቸው ለመህር የሚከፈል ነገር መወሰን አለበት ሁለት ምስክሮች መኖር አለባቸው የልጅቷ ወኪል ወይም መህረም መገኘት አለበት እንዲሁም ሁለት ተጋቢዎች ማለትም ባልና ሚስቱ ቅድመ ሁኔታዎችን በግልጽ አስቀምጠው መደራደር አለባቸው እነዚህ ቅድመ ሁኔታዎች ከእስላማዊ ህግ ያፈነገጡ መሆን ግን የለባቸውም ለምሳሌ ሚስት ባሏ የርሱ ቤተሰብ ወይም አማቾች ጋር እንዳያስቀምጣት ትምርቷን ለመጨረስ እንድትችል እንዲያደርጋት ወዘተ ቃል ልታስገባው ትችላለች ባለ በኩሉ እንበልና የውጭ ሀገር ዜጋ ከሆነ ከተወሰነ ጊዜ በኋላ ወደ ሀገሩ ይዟት ሊሄድ ከሌላ የወለደው ልጅ ልታሳድግለት ቃል ሊያስገባት ወይም ወዘተ ይችላል በሐዲስ እንደተረጋገጠው አንዱ ተጋቢ በመስክሮች ፊት ያስቀምጠውን ቅድመ ሁኔታ ከጊዜ በኋላ ሌላኛው ማፍረስ አይፈቀድለትም ኒካ በሚታሰርበት ጊዜ ሁለቱ የገቡትን ቃል ኪዳን መጣስ አይችሉ ችግር ካለ በወረቀት ላይ ውሉ ተጽፎ ሳይልቅ በፊት መናገርና መደራደር ይቻላል ብዙ ሰዎች ውሉን ከፈረሙና ነበልና ሚስት ያቀረበችውን ቅድመ ሁኔታዎች እንደሚያከብሩ ገልጸው ካረጋገጡ በኋላ ሌላ ጊዜ ቃላቸውን ያጥፋሉ ይህ ከሙስሊም የማይጠበቅ ቃላባይነትና እምነት የማይጣልበት መሆን ነው እናም ፈጽሞ አይፈቀድም ይህን ጉዳይ ስናነሳ ቀደም ብዬ እንዳልኳችሁ ባህላዊና ከሸሪዓ ሊሆኑ ያልሆኑ ጉዳዮች ሲፈጸሙ ይታያሉ ለምሳሌ ሰዎች በኒካ ጊዜ ሌላውን ነገር ይተውና አልፋቲሃ ይላሉ እጃቸውን አንሱ በማለት እዛ የተገኘው ሰው ሁሉ ያዛሉ ከዛም አልፋቲሃ ይህን ካሉ በኋላ ፋቲሃ ተባለ ሁሉም ነገር አለቀ ማሻአላህ ይባላል በቃ አንዳችሁ ለአንዳችሁ ሐላል ናችሁ ጋብቻችሁ ጸንቷል ይዘመን ትችላለህ ብለው ሙሽራውን እስከ ማዘዝ ይደርሳሉ ይዛት ወጣ በልና ንጹህ አየር ወስዳችሁ ይሉ ይላሉ አንዳንዶች ደግሞ አላላችሁ የቃል ኪዳን ቀለበት መደረግ አለበት የሚል ይህ በሸሪዓ ፈጽሞ የማይታወቅ የነሳራዎች ወይም የክርስቲያኖች ባህል ነው ሌላው ደግሞ የጋብቻ ውል በሀገሩ ህግ ታስሮ ካልተፈጸመ በስተቀር በአንገቴ ቢላ ልጅን አልሰጥም ይላል ያአላህና የመልእክተኛው ሰለላሁ ዐለይሂ ወሰለም የኒካ ስርዓት ትቶ የክህደት መንገድን ይመርጣል ሱብሃንአላህ
ሁለቱን ተጋቢዎች በእስላማዊ ስርዓት ማጋባትና አላህን ምስክር ማድረግ በቂ ሳይሆን ቀርቶ ነው ሰዎች ባረቀቁት ካልተቀየደ አልቀበልም የሚለው? ይህ በመንፈስ የታመመ ሰው እንጂ ሌላ አይደለም። والله عند مسلم تبيجي سو እንዴ አይነቱ ድርጊት ሲፈጽም አይቻለሁ። በሀገሩ ህግ ተፈርሞ ካልሆነ ልጅን አልሰጥም ብሎ ድርቃል። ጋብቻውን ውድቅ አደርጋለሁ በማለዛት ሁሉም ሰው ፊቱን ሲያየው እንዴት እንደሚያስጠላ አስብ። ያ ሁሉ ሰው ተሰብስቦ ምን ሊያደርግ ይችላል? ሙሽራው በበኩሉ ምስኪን ሆኖ ቁጭ በማለት ሁኔታውን ይታዘባል። ሲያዩት ምን አለ ነገሮችን ባታካብዱና ልጅቷን ዝም ብለህ ብትሰጠኝ የሚል ይመስላል። እንግዲህ አልহামዱሊላህ ይሄ ነው እንግዲህ ጋብቻን የምንፈጽምበት ብቸኛውና ተወዳጁ መንገድ። ወንድሞቼና እህቶቼ እስላማዊ ስርዓተ ጋብቻ ቀላል ነው፣ በጣም ቀላል ነው። ሊሟሉ የሚገባቸው ነገሮች የመህር ክፍያ፣ እማኞች፣ ልጅቷ ወልይ ወይም ወኪልና ይካውን የሚያስረው ሰው አለቀ። በቃ ምናልባትም የአራትና የአምስት ደቂቃ ጊዜ ብቻ ነው የሚወስድ። ሁሉም ሂደት የሚወስደው ጊዜ ከአራት ወይም ከአምስት ደቂቃዎች አይበልጥም። ሙሽራውና ሙሽሪት አብረው መኖር ከመጀመራቸው በፊት እንዲፈጽሙ የሚመከሩ ነገሮች አሉ። ለምሳሌ ሁለቱም ጥርጣሬንና አለመተማመንን ማስወገድ ግዴታቸው ነው። አጉል ቅናትና በትንሹ በትልቁ ጉዳይ ንትርክ መፍጠር ሰይጣናዊ መንገድ ነው። ይህ ሁሉ ነገር ይደማመርና በመጨረሻም ለማይመች ፍቺ ሊዳርጋቸው ይችላል። እርስ በርስ መካሰስና የጎሪጥ መተያየት አለመቻቻል የትዳርን ምሰሶና ማገር ወዝውዘው ከሚገነድሱት ጦሶች ዋነኞች ናቸው። አንድ ወገን የሌላው መልካም ነገሮች የሚያይበት አይንና የሚያሸትበት አፍንጫ ሊኖረው ይገባል። አንዱ የሌላው ሚስጥር ማሰራጨትና ማዛመት ፈጽሞ የለበትም። በተለይ የመኝታ ላይ ሚስጥር ለሰዎች ለጓደኛም ቢሆን መናገር ፈጽሞ ታላቅ ሐራምና የአላህን ቁጣ የሚያስከትል ሲሆን በፍርዱ ቀንም ለውርደት ይዳርጋል። ወንድሞቼና እህቶቼ ሁላችንም ለትዳር አጋሮቻችን ፍቅርን እንስጣቸው፣ እናስብላቸው፣ እንዘንላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ በኩል እጅግ የተሳካላቸው ሰው ነበሩ። መንገዳችን ላይ ከሚገኙ አበባ ሻጮች በጥቂት ብሮች አበባ ገዝተን ብንገባና ለሚስቶቻችን ብናበረክት ምን ይቸግረናል? ይህ እንደምንወዳትና እንደምናስብላት ያሳያል። ወላሂ ይህ ድርጊታችን ቀኑን ሙሉ ደስ የሚል ስሜት እንዲኖራት ነው የሚያደርጋት። ማታ ላይ ምርጥ የተባለውን ራትም ማዕዳችን ላይ እናገኛለን። አሁን ምርጥ የሆነ ምግብ ከዚያ በፊት በልተነው የማናውቀው ሊሆን ይችላል። አበባ የመግዛት አቅም ከሌለን ቸኮሌት ይህን ከሌለ ላይዘንግ። ከዚያም የመመገቢያ ቦታችን በሻማ ብርሃንና ድምቀው መልካም የሆነ ራት በፍቅር እየተጎራረስን እንመገብ። ወይም ደግሞ በጠፍ ጨረቃ እጅ ለእጅ ተያይዘን ነፋስን እንቀበል። ሸሪያ ይህን እንዳናደርግ ይከለክለናል እንዴ ጎበዝ? ይህ ለፊልም አክተሮችና ለምዕራባውያን ብቻ ማን ሰጣቸው? ፈለጋቸውን ተከታዮች ነን ብለን የምንኮራባቸው ነብይ ሰለላሁ ዐለይሂ ወሰለም የፍቅር ሰው፣ መልካም የትዳር አጋር፣ አፍቃሪ አባት በደፈናው ከፍቅር ድርና ማግ የተሰሩ ነበሩ። ታዲያ እኛን ምን ነው የፍቅር ድርቅ ይመጣናል? ብዙዎቻችን እንዳለ መታደል ሆኖ ድርቅ ያለና እንጨት እንጨት የሚል የትዳርና ቤተሰባዊ ህይወት ነው የምንገፋው። ሌላ ይቅርና በስራ ቦታችን ቢሮ ወይም የንግድ ቦታችን ሆነን አሰላሙ አለይኩም ያ ሀቢበቲ ብንላ ልቧን በቀላሉ ገንዘባችን እናደርገዋለን። ይህ ሁሌም እንደምናስባትና እንደምትናፍቀን ያሳያል። ሌላው ጉዳይ ደግሞ ወደ ቤት ስንገባ ጨጎግት የሆነና በስራ የዛለ ፊት ይዘን መሆን የለበትም። ምንም እንኳ በማድ ቤት ሽርጥ ሆና ጭስ ጭስ ወይም ሽንኩርት ሽንኩርት ብትሸተን እንዴት ታምራለሽ የኔ ቆንጆ እንበላት። ይህን ማለታችን ዋጋ ያስከፍለናል እንዴ? ምጸት ያልታከለበት እስከሆነ ድረስ ለእሷ አባባላችን የደስቷ ምንጭ እንደሚሆን አንጠራጠር። ሴቶችን በበኩላችሁ ባሎቻችሁ ከውጭ ሲገቡ ላይታችሁ ማረፊያ ሆኗቸው። ሁልጊዜም በቆሸሸ ቢጃማና በወጥ ቤት ሽርጥ ሆናችሁ ስሜታቸው ላይ ቀዝቃዛ ውሃ አታፍስሱ። ምን ወደ ውጪ ስትወጡ ብቻ ነው እንዴ ተበጃጁ የተባላችሁ? ባሎቻችሁ ውጪ ብዙ አይነት ሴቶችን ሲመለከቱና ፈተና ሲደርስባቸው ውለው ይሆናል የሚገቡት። እቤት የምትጠብቃቸው ደግሞ በአሮጌ ቢጃማ የምትጎተትና ጭስጭስ የምትል ሚስት መሆን የለባትም። ሌላ ወሳኝ ጉዳይ ሙሽሪት ስታገባ የራሷን ስም እንድትቀይርና ቤተሰቦቿ ያወጡላትን ስም ትታ በባሏ ስም እንድትጠራ መደረግ የሌለባት መሆኑ ነው። ይህን የምዕራቡ ዓለም የባህል ወረራ ያመጣብን ጣጣ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እያወቀ አባቱ ባልሆነ ሰው ስም የሚጠራ ሰው በኢስላም ክዷል ብለዋል። ሌላው ቀርቶ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያልተስተካከሉ ስሞችን ይቀይሩ ነበር። ዑመር ረዲየላሁ ዐንሁ እንደተናገሩት ልጃቸው ሲና ትባል ነበር። ከዚያም ነብዩ ሰለላሁ ዐለይሂ ወሰለም ጀሚላ ወይ ውቧ በማለት ስሟን ቀይረውታል።
አሁን እንግዲህ ሁሉም የጋብቻ ቅርብ ሁኔታዎች ተሟልተዋል። ስለዚህ አሁን ባለትዳር ሆናችኋል። የመጀመሪያውን የጋብቻ ለሊት ተጓዳኞቹ ከማሳለፋቸው በፊት ሙሽራው በሙሽራዋ ግንባር ላይ እጁን በማድረግ የሚከተለውን ዱዓ ያድርግ። And he says, Allahumma inni as'aluka khayraha wa khayra ma jabaltaha alayhi wa a'udhu bika min sharriha wa sharri ma jabaltaha alayhi. Allahoy, yezichin set khayrna berswa lay tefetterechibetin khayr tayikahallu. Indihum kerswa sharrna berswa lay ketefetterechibet sher tebqein zend tayikahallu. Kaziam ketelo degmo እሱም ሆነ እርሷ ውዱ ካደረጉ በኋላ ሁለት ረካ ሰላት ይሰግዳሉ። አዎ እርሱ ኢማም ሆኖ ሁለት ረካ ሰላት አብረው ይሰግዳሉ። በሶስተኛ ደረጃ ግንኙነት ከመጀመራቸው በፊት እንዲህ ማለት አለባቸው። ቢስሚላሂ اللهم جنب الشيطان جنب الشيطان ما رزقنا። ይህ ዱዓ ብዙ ወንዶች አያደርጉትም እንዲሁም ብዙ እህቶችም አያደርጉትም። ሆኖም ግን ወንዶችም ሆነ ሴቶች ግንኙነት ከመጀመራቸው በፊት ይህን ማለት ይኖርባቸዋል። ትርጉሙ አላህ ሆይ ከሸይጣን ተጠብቀን እንዲህ የምትሰጠን ልጅንም ከሸይጣን ተጠብቀልን ማለት ነው። ይህም ዱዓ በመጀመሪያ የጋብቻቸው ቀን ግንኙነት ስንጀምር ብቻ ሳይሆን እድሜ ልካችንን ግንኙነት ከመደረጋችን በፊት ሁሉ እናደርግ ይገባናል። የዚህን ዱዓ ጥቅም ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ አላህ ልጅ ቢሰጣችሁ እንኳን ያን ልጅ ምንም አይነት ሸይጣን አያገኘውም ብለዋል። ይህ በጣም ጠቃሚ ዱዓ ስለሆነ ሁላችንም ለነገው አይገባም። ለዚህም ነው ብዙ ዑለማዎች ሲናገሩ በአሁኑ ጊዜ ብዙ ልጆች ሲወለዱ ለኦቲዝም ያምሮ ዘገምተኝነት ለተለያየ አካል ጉዳተኝነት የሚዳረጉበት ምክንያት ወላጆቻቸው ይህን ዱዓ ስለማያደርጉ ገና ሲጸነሱ ጀምሮ ሰይጣን ተጽኖ ስለሚያሳድርባቸው ነው ብለዋል። ወላጆች ይህን ዱዓ የማያደርጉት እየረሱ በግዴለሽነት ወይም ባለማወቅ ይሆናል። በዚህ አይነት ሁኔታ የመጀመሪያውን የጋብቻ ለሊት ካሳለፍን በኋላ ሶስት ቀን ቆይተን ወሊማ ወይም ግብዣ እናደርጋለን። ይህም የተያዘው ከነብዩ ሰለላሁ ዐለይሂ ወሰለም ከራሳቸው ሲሆን ሶፊያ ቢንት ሁየይን ረዲየላሁ ዐንሁ ሲያገቡ ከመጀመሪያ የሰርጋቸው ምሽት ከሶስት ቀን በኋላ ነበር ወሊማ ወይም ግብዣ ያደረጉት። ወሊማ ካደረጋችሁ በኋላ ሷሊ የሆኑ ሰዎችን ደሃም ቢሆኑ ሀብታም መጥራትና መጋበዝ ትችላላችሁ። ነገሩ የበለጠ የሚሆነው ድሆችን ብታበሉ ነው። በዚህ ወሊማ ወይም የሰርግ ድግስ አባካይ መሆን ፈጽሞ የተከለከለ ነው። ስጋ መግዛት ከቻላችሁ ወይም ማረድ ከቻላችሁ እንግዶቻችሁን ስጋ መጋበዝ ነው። ያን ካልቻላችሁ ደግሞ ቴምር፣ ብስኩቶችና ኩኪስ ለስላሳ መጋበዝ ነው። ያን ማድረግ ካልተቻለ ደግሞ ቆሎና ውሃ ለየሰው ሰጥቶ መሸኘት ነው። All rich do not restricted to the rich people only, invite the poor as well. Likewise in this walima do not be too extravagant. If you can afford meat, you afford meat, you buy meat. If you cannot afford meat, you buy sweets. You give them sweets. If you cannot afford sweets, you buy dates. If you cannot afford dates, just serve them water. Alhamdulillah. Alhamdulillah. ዛሬ ግን የምናየው የምንሰማው በጣም የሚያስደነግጥ የሚደንቅና የሚዘገንን የተንዛዛዎች ነው። እዚህ ሩክሳ ሄድ አንድ ሙስሊም ወንድማችን ለሰርጉ ግብዣ 30000 ዶላር ከስክሷል። ይህ ለምን አስፈልገ? ለዛ የአንድ ቀን ደስታ ተብሎ ታላቅ ኪሳራ ላይ መውደቅ አስፈልጋል እንዴ? ይህ ገንዘብን ያላግባብ ማማከል ሐራም ነው፣ ፈጽሞ ተቀባይነት የለውም። ወሊማ ወይም ግብዣ ስናደርግ ወንዶችና ሴቶች ለያይተን ማስቀመጥ ይኖርብናል። ሁለቱ ካም በምንም አይነት ሁኔታ መቀላቀል የለበትም። ወንዶች በአንድ የተለየ ቦታ፣ ሴቶች ደግሞ በሌላ የተለየ ቦታ መሆን ያለባቸው። ሁለቱ እንዳይቀላቀሉ የተቻለንን ያህል መጣሪ ነውብና። በተጨማሪ ሙዚቃ አይፈቀድም። ሮክ፣ ብሉዝ፣ ሄቪ ሜታል፣ የሀገረሰብ ጭፈራ የሚባል ነገር በኢስላም ሐራም ነው። ከበሮ ብቻ ነው የሚፈቀደው። በሌላ በኩል ወንዱ ሙሽራ ሴቷን ለመውሰድ ወደ ተጨጎለችበት በሴቶች ወደ ተሞላ ቤት መሄድ የለበትም። እርሱም ሆነ የእርሷ አጃቢዎች ወደዚያ ቦታ ድርሽ ማለት የለባቸው። ይህ አይነት ስህተት ሲሰራ እዚህም እዚያም የምናየው ነገር ነው። ሙሽራው በሚያምር ልብስ እንደዘነጠ ሽቶ ተቀብቶ ሴቶች ወዳሉበት ክፍል ሲገባ ሁሉም ሴቶች አፍጥጠው ያስተውሉታል። ተመልከቱ፣ ሽቶ ተቀብቷል፣ ዘንጧል። እሱ ደግሞ የተወሰኑትን ሊያያቸው ይችላል። ሌላው የሚያስጠላ ባህል ደግሞ ሙሽራዋ እንደዚያ ተንቆጥቁጣና አጊጣ ሶፋ ላይ የሆነ ጥግ ቦታ ይዘጋጅና እዛ ሄዳ ከባሏ ጎን ትቀመጣለች። ዙሪያውን በልዩ ሁኔታ መብራቱና ጌጣጌጡ ለጉድ ይንተገተጋል። እዛ ላይ ሁለቱ እንደተቀመጡ ሰው ሁሉ አይኑን እነርሱ ላይ ተክሎ ምሽቱን በሙሉ ሲያያቸው ይቆያል። ልክ ግድግዳ ላይ እንደተሰቀሉ ፎቶግራፎች፣ እነርሱ ወደ ህዝቡ ዞሮ እንዳፈጠጡ ህዝቡ እነርሱን እንዳየ ማምሸት ነው። ይህ ምንድን ነው? ሱብሃንአላህ፣ ይህ አስቂኝ የሆነ ትዕይንት ነው። ይህ ሁሉ ትርኢት
لمن أسفلك من يادرك ميستنا تبالو أنا هلك سوج يكان داس سفا تشنديو كفلك أشو بمسجد لا يمسنا قريت شالا يسونا أنا بترفع لنا هلو يجهل يسرانو ونمو تشنها تشي وليما أن دتبالو كتاقا بزاتشو ودز زعيميت قديت عدن باتشو خونم قل الزاكي إلاتشو وعلا كشريع قار يما يسمى ما قد دايكا قاتن غاتشو من دنو المتادر قوت من ما رغني عدن باتشو الزياو زناب لاتشو يعني الحرام يهون قريا ياتشو مكة مدرم عيد اللم بكات تتاهيداتشو قرجاية الراتشو تسو أغني ناتشو تبالا يهي قد داي بإسلام حرام يهون نقرنو سلونم الزيه دكو يالشلم يكرتا درقلي معلتين ورباتشو عال يعني نقر ودياو كاستكا كلا بقب جولا يسكو يالاتشو كالو نقر ينان تالاكينات من ناقر وشانو سلزي ودمتاتشو بثم من نسالاتشو مالتنو مفراتي عالباتشو يفت راتشو نقيتا انجي قب جاية الراتشو نسوعد اللم عنا ناكاوي ميتا يودقمو يليتوا ولا جنة ليسويش كجب جابوهلا كبير هاتشوف في الأخير بروا كايهونا ورسا ما عن قط يتملك في كويان يلا من دلو سيبالو ملكام الدلة تجاري وشو يعني تعلي لنا يعني نحن نقدر على قط ما شو يهون نقارن في تون ورسا ورلا يا أدرجو بزن جلا يا قوم تال يعني نقدر في تون رمريت كزورة ما تفوت دلها ما تعلبوا يا منالو سلهونم عندك قط عم في تون ورثاتش كزورة ما لسه ورلا يا زورو تال ينقدي كعقول من توش عندهم هونو انقدي بإسلام صلاتنا دم مسرات مشروج تجابته بركة النور دبت يهونا سنة يتدار مسرات وعلى الحمد لله كذا أبوه لا ينوره ولتو مشروج يا بارنة النعي بيت ما بيت نت بينات شون إسلام بميفل لجو ملكو موت عت مجاله عبد الرحمن إنه صفر بمبالي ميتة وكنت أبو هريرة رضي الله عنه بارود حدث نبيه صلى الله عليه وسلم اللي بنوال سيتوشين بتنك كأيات وشوا الناس يتفتدوا كجورنا انتنو يهم يلاين ياو كفلي هنا يجورنا انتنو سلونا ميهاتن تيتت أمم ويم يجوب بتنو أكأنه الله كان صبروا الله بس صبر ما لتجمو في الشيء زمن بلا فتوك ودقمو عندك قبة إيرورال سلونا أنا يم مازاتشو لسيتوش ترون دتون ولا تشو نقوله بعد سنة تناجرو بمسنا بتشو هاد جزيء نبيو صلى الله عليه وسلم بجاب تشاك بيت سو تشاو يوصل تشو تشو سيتوش بتملكته الله نفرو الناس بارجتهم لأن أنت بعد رات ستوال كزيادة موت تريك الله شو الله سبحانه وتعالى بسورة النساء أنكر أفراز إجلال الهلال الله سبحانه وتعالى says وعاشروهن بالمعروف فإن كرهتموهن فعسى أن تكرهوا شيئا ويجعل الله فيه خيرا كثيرا بملك عم تنانو روحشو بتتألوحشو تقسو عندات شنقل لتتألو اللهم برسو بزودك نجر اللي عدر جيشلال لنا إلال إسلام وندموچناتو چی چی توچن یی ملکتاچو اند ودنا برقی ییتا ویم دگمو اند ووب سگیرا رابابا میقرباچو مراباویان بزی بیزینا ماستراچاوچاچو اند میچوت سایون یان یاکل کبر نی یالاچو والله اسلام شیت دج مبت بمیگبانی نی یاکبرو قران النا سنن انیا مسلموچ من اندن یاستمرن بیاوقو نورو አንዲትም ቃል ለመተንፈስ ባልደፈሩ ነበር والله ይላችኋለሁ እስላም ሴት ልጅ የሚመለከታት እንደ እንቁ ነው በምንም መልኩ ጥቃት እንደሰባት አይሻ ከጋጠወጥ ወንዶች መርዘኛ አይታ እንዲሁም ከእነርሱ በኩል ከመጣ ፈተና ተጠበቅ ዘንድ ጨዋ ሆና እንድትኖር ነው እስላም የሚሻው ፋኩ እናት ናት እህት ናት አያት ናት እስላም የእርሷን መብቶች አስመልክቶ ብዙ ህግጋትን አውጥቷል ስለዚህም ክብሯ አይተጠበቀም ከነዚህ ህግጋት መካከል አንድ ባል ለሚስቱ ያለበትን ኃላፊነት የሚመለከቱት ዋነኞቹ ናቸው ባሏ ከቤተሰቦቿ በጋብቻ መልክ ሲወስዳት ሙሉ ኃላፊነቱን ወስዶ ሲሆን ከዚያ በኋላ እርሷን የመጠበቁን እረኝነት ሙሉ በሙሉ ይረከባል በዚህ ምክንያት ሴት ልጅ በተመለከተ ማንኛውም አባወራ በጣም ጥንቃቄ ሊኖረው ይገባል በሌላ በኩል እርሷን ከተለያዩ ባዕድ ወንዶች ጋር እንዳትቀላቀል የመጠበቅ ኃላፊነት አለበት እነዚህ ወንዶች ምናልባትም የባሉ ወንድሞች አብሮ አደጎች ሁለተኛ ደረጃ ወይም ኮሌጅና ዩኒቨርሲቲ አብሮት የተማሩ ሌላም ሌላም ሊሆኑ ይችላሉ ከነዚህ ወንዶች መካከል ከአንዳቸውም ጋር ብቻዋን መሆን አይኖርባትም ወንድ ዶክተር እንዲያክማት ብቻዋን በአንድ ክፍል ውስጥ መሆን አይገባትም አንድ ወንድ ብቻውን በሚያሽከረክሮ መኪና ውስጥ መግባት የለበትም ብቻዋን ሆና ከማንኛውም አናጺ ኤሌክትሪክ ባለሙያ ወዘተ ጋር በመሆን ጉዳዩን ማስፈጸም አይኖርባትም በቤቷ ውስጥ ከሆነ ደግሞ ብቻዋን ከሆነች አጅነብይ ወይም ባዕድ የሆነን ማንኛውም ወንድ በር ከፍታ ተፈደል ማለት ፈጽሞ አይፈቀድላትም መኪና ያሽከረከረች ብቻዋን ሄዳ ከባለ ጋራጅ ጋር ወይም ከመካኒክ ጋር ተነጋግራ እዚያው አብራው ማሰራት حرام ይሆንባታል
አንዳንዱ ባል እንዲያው ጥሎበት ቀናሽ ይለሽ ወይም ደዩስ በመሆኑ ይጂና ከለ የተባለው መካኒክ መኪናሽን ይጠግርልሽ ብሎ ይልካል። ከዛ ማጎምብሳ ፒስተኑ እንዲህ ሆኗል ዘይቱ ያፈሳል ይያለች ለመካኒክ ተብዩ ታሳዩዋለች። ደግሞ ሌላው አለላችሁ ንሱ ለሥራ ጉዳይ ብላ በመንግስት መኪና ካንዱ አለቃ ጋር ለ15 ቀን ወይም ለወር ፊልድ ስትወጣ ሻንጣው አንቀው አንሸካክፎ ይምሽ ከዛ በሉ በሰላም ግቡ ብሎ ትንሽ እንኳን ቅር ሳይል ወደ ቤት ይገባል። እርግጥ ነው እሷ መጥፎ ነገር ላትሰራ አላህን ልትፈራት ይችል ይሆናል። ሆኖም ግን ሁኔታው በራሱ ለፈተና የሚዳርጋት መሆኑ ሐቅ ነው። ሌላ ጉዳይ ደግሞ ሴት ልጅ ብቻዋን ከወንድ አስተማሪዋ ቢሮ ወይም በሆነ ገለልተኛ ቦታ መገኘት የለባትም። ከጥራ ከመታሰራ ወንድ ጋር ከስራ ያለፈ ንግግርና ዛዛታ እንዲሁም አብሮ መብላት መጠጥ ለብቻ መሆን የለባትም። ካለቀዋም ጋር እንዲሁም ይሄን ሁሉ ነገር እስላም በሴት ልጅ ላይ ማነቆ ወይም ሸንቀቆ በማድረግ ህይወቷ የጭንቅ እንዲሆን አስቦ አይደለም የሚከለክላት የሰይጣንና የተራፍላጎትን ወይም ሐዋ አንበር ለመዝጋት እንጂ። እስላም ፈንጂው ጋር ደርሰን የዘለለን እንዳመልጥ አይደለም የሚሻው። ገና የፈንጂ ቀጠና ሳንገባ የት እንደተጠመደ የሚያሳይ ቻርት ነው የሚሰጠን። ወንድሞቼና እህቶቼ ፖርኖግራፊ የሚባለውን ወንድና ሴቶች ቦሲማዊ መቃተት ውስጥ ሆነውና ተራቅቶ የሚያሳዩ መጽሔቶችና ጋዜጦችን ወደ ቤት መውሰድ የለብንም። ይህን ካደረግን በመላው የቤተሰባችን አባላት ላይ ታላቅ የሆነ ፈተናን እንቅስቀሳለን። ኮስሞፖሊታን ፋሽን ምናምን የሚባሉ በአላህና በመጨረሻው ቀን የማያምኑ ሰዎችን እርቃን በገሃድ የሚያሳዩ መጽሔቶች ወደ ቤታችን ይቅርና ፈጽሙ በእጃችን እንኳን እንነካቸው አይገባንም። እነዚህ መጽሔቶች ያዟቸው ነገሮች ፍሬ ከስቲክና ለመጽሔቱ ማሻሻጫነት የሚያገለግሉ ተራ የዝሙት ታሪኮች ናቸው። ይህን አክተር እከሌ ሊያገባ ነው፣ እከሌ በእገሊት ፍቅር ናላው ዞረ፣ እገሌና እገሌ በቀጣይ ወር ሊፋቱ ነው፣ ወዘተ ወዘተ። አሁን ገንዳ አይነት ወሬ ምን ቁም ነገር ይሸመታል? በእንዲህ አይነት ቆሻሻ ነገሮችን በተሸከሙ መጽሔቶች ምትክ ለምን እስላማዊ መጽሔቶችና መጻሕፍትን እንዲሁም ጋዜጦችን ያዘን ወደ ቤታችን አንገባም? ሌላው በሴት ልጅ የሚከለከል ነገር ቀኑን ሙሉ ቴሌቪዥን ላይ አፍጦ መዋል። ብዙ ሴቶች ሙሰልሰላት የሚባሉትን ተከታታይና በፍቅር ታሪኮች ዙሪያ የሚያጠነጥኑ ፊልሞችን አይናቸው እስኪጎለጎል ድረስ አፍጠው ሲመለከቱ ይውላሉ። ለነርሱ ህይወት ማለት በዚች ዓለም ላይ የመገኘት ምስጢር ማለት ቴሌቪዥን ፊት ቁጭ ብሎ ማየት አሁን ማየት በቃ። ብዙዎቹ የቲቪ ተከታታይ ፊልሞች አመጽን፣ ዝሙትን፣ ማስመሰልን፣ የሐሰትን ባማፍሰስን፣ መናፍቅነትን፣ ሂጃብንና ሐያን ማራከስን፣ በሃይማኖት መቀለድን፣ ወሲባዊ ፍንገጣን፣ ግብረሰዶምን፣ አደንዛዥ እጽን፣ የነፍስ ግድያን ወዘተ የሚያስፋፉ ወይም ፕሮሞት የሚያደርጉ እንጂ ሌላ አይደሉም። ወንድሞቼና እህቶቼ እንዳለ መታደል ሆኖ ብዙ ሴቶቻችን በዚህ ቴሌቪዥን የተባለ ጦስ ተለክፈዋል። ብዙዎቹ ቴሌቪዥን ካልከፈቱ በትክክል እየኖሩ ወይም እየተነፈሱ መሆኑን የሚጠራጠሩ ይመስሉኛል። ይህ ታላቅ በሽታ ነው። እዛ ላይ የሚተውነውን ወንድ ድርጊት እኮ ምናልባትም እየተላመዱት ይመጡና ተመልሶ እስኪመጣ መናፈቅ ይጀምሩ ይሆናል። ከዚያም አቶ ባል የሚያደርገውንና ይህ ተዋናይ የሚያደርገውን እያነጻጸሩ አይ ባሌ እኮ ጥሩ አይደለም፣ ይሄ ነገር ይጎድለዋል፣ እንዲህ አይነት ነገር አያደርግልኝም ወዘተ ሊሉ ይችላሉ። ይህ እንግዲህ የአጅሬ ኢብሊስ የቤት ስራ መሆኑ ነው። ከዚያም እውነታውን ከልብ ወለዱ መለየት ይሳናቸውና አንተ እኮ አትወደኝም፣ አንተ እኮ ፈጽሞ ተስማሚ ባል አይደለም ማለት ትርክ ይከፍታሉ። በመጨረሻም ብዙ የተለፋለትን ትዳር አዲዮስ ብለው የልብ ወለዱን ዓለም ህይወት ፍለጋ መባዘን ይጀምራሉ። አረ ቴሌቪዥን ጋጠወጥ ፊልሞችን ማየት ታላቅ አደጋ አይደለም ትላላችሁ? ይህ እንግዲህ የአስተሳሰባችን ብቻ ሳይሆን የተፈጥሯችንም ጉዳይ ነው። No, is it acceptable to go in the chat room? Allow her to go on the ሴቶች በኢንተርኔት ቻት ሩም ለሙስሊሞችም ሆነ ሙስሊማት ሰዎች ዳዕዋ ማድረግ የለባቸውም። ይህ የእነሱ ተግባር አይደለም። ሙስሊሞን ለሙስሊም ወንድም ሆነ ሙስሊማት ሆኖ ሊያደርግ ይችላል። ሙስሊም ሴት ደግሞ ሙስሊም ለሆኑም ሆነ ላልሆኑ ሴቶች ብቻ ነው ማድረግ የምትችለው። ካልሆነ ግን በዚያ አንድ መረብ የተነሳ ብዙ ፈተና ሊከተል ይችላል። ስንቶች ሴቶች ናቸው በዚያ መረብ እየተጠለፉ ዳዕዋን አደረግለታለን ከሚሉ ሰው ጋር ተጠቃለው ያረፉት? ስንቶቹስ ናቸው ትንታግ ምላስ ባለው ወስላታ እየተታለሉ ክብር ትዳራቸውን አፍርሰው አይሆኑ የሆኑት? ወንድሞቼና እህቶቼ ቻትሩም ጉድ ያደረጋቸው ወላሂ ብዙ ናቸው። ወንዶች በተቻላችሁ አቅም ሚስቶቻችሁ ታማኞች፣ ጥሩዎች፣ አክብሮትን የምታሳዩ ሆኑላቸው። ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ከምትመገበው አብላት ስትለብስ አልብሳት ብለዋል። ስለሆነም እኛ ሙስሊሞች አባወራዎችን
የእስላም አዘናትን የእምነት መሰረቶችን ኢሳንላ አላህ የሚወዳቸው ንርግቶች በሚገባ ልናስተምራቸው ይገባል። እንዲሁም አላህን የሚያስቆጡ ነገሮችን ልናሳውቃቸው ይገባናል። እንዲሁም ሚስቶችን መልካም እናቶችና የአላህን ህግ በሚገባ የሚያከብሩ እንዲሆኑ ማሰልጠን አለብን። አንተ አባውራ የማስተማር ብቃት ከሌለ እስላማዊ መሐደራዎችን ልትከታተል ፈቀድላት ወደ መስጊድ እንድትሄድ ሁኔታዎችን አመቻችላት። ይህን ማድረግ እንኳን ካልቻልክ የዲን መጻሕፍትን ካሴቶችን ሲዲዎችን ይገዛ በማምጣት ለቤተሰብህ የእውቀትና የተክዋ ምንጭ ሁን። እነዚህ ከሚያምር ቢላ እንዲሁም ከሚመች ሞዝወልድ አልጋ እጅግ እጅግ የሚበልጡ ሀብቶች ናቸው። ቤትህን ምን በመሰሉ ጥረቶች አስጊድ። እስላማዊ ትውልድና ቤተሰብ የሚፈልቅበት መሰረትን ጣል። ሌላ ንጥነቀቅ የሚገባን ጉዳይ ምስጢርን የተመለከተ ነው። በተለይም ባልና ሚስት መካከል የሚፈጸም ጾታዊ ጉዳዮችን የሚመለከቱ ነገሮች እጅግ እጅግ ልንጠነቀቅ ይገባናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከሰዎች ሁሉ በፍርዱ ቀን አላህ ዘንድ የተጠሉና እርጉሞች ሚስቶቻቸው ጋር የፈጸሙትን ነገር ለሌሎች ሰዎች የሚናገሩ ወንዶች ናቸው። የሴቶችን የሚያመለከት እንዳይመስለን። ሴቶችም እንዲሁ አይነት ነገሮችን ለጓደኞቻቸው በቀልድ መልክ እንኳን ቢናገሩ እዚህ እርግማን ውስጥ ይገባሉ። ሴቶችን ወይም ባሎቻችን በአካል በቃላት በአእምሮ በስሜት ዱላ እንጎዳቸው ዘንድ ፈጽሞ አልተፈቀደልንም። ይህ ሐራም የሆነ ድርጊት ነው። አይሻ ረዲየላሁ ዐንሃ እንደተናገረችው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አገልጋዮቻቸውን ባለቤቶቻቸውን ሆነ ማንንም መተው አያውቁም። እርግጥ ነው ባለቤትህ ካመጸችብህ ትዛዝን ከታሰች አላህ ባወረደው ህግ መሰረት ልትገዳት ትችላለህ። የአላህን መጻፍ ተከትለ የምትሰራ ከሆነ ወላሂ በቀላሉ ስራህን ታሲዛት ትችላለህ። አላህ ይህን ሁኔታ አስመልክቶ የሚናገረው የሚከተለው ነው። እነዚያ ማመጻቸውን የምትፈሩትን ገስጿቸው፣ ለመኝታዎችም ተለዩዋቸው፣ የአካል ጉዳት ሳታደርሱ ምቷቸው። ቢታዘዟችሁም ለመጨቆን በእነርሱ ላይ መንገድን አትፈልጉ። አላህ የበላይ ታላቅ ነውና ይላል። ከዚህ ግልጽ የሆነ መመሪያ የምንወስደው ተግሳጽ ምንድነው? ባለቤቶቻችን ያልተገባ ጸባይ የሚያንጸባርቁ ከሆነ መጀመሪያ እንገስጻቸዋለን። ይህ የማይሰራ ከሆነ በመኝታ ተለይተናቸው ለብቻችን እንተኛለን። ይህ በመሰረቱ ታላቅ የሆነ ስለንቦናዊ ጫና ያሳድርባቸዋል። ይህም ዘዴያችን ካልሰራ የአካል ጉዳት ሳናደርስ ከፊታቸው ውጭ ያለውን ሰውነታቸውን ለይተን በመጠነኛ ሁኔታ እንቀጣቸዋለን። የመጀመሪያውን ዘዴ ስንጠቀም ስድብ፣ ዘለፋ፣ ማመናጨቅ ማስወገድ ይኖርብናል። አንዳንዶች ምክሪያት አሻፈረኛል ሲሉ ይደመጣሉ። ሆኖም ግን ንግግራቸው ከእሪት የበለጠ የሚመርና በአእምሮ ላይ ጠባሳን የሚጥል ነው። እናም ሚስቶቻቸውን በስነ ልቦና ድቅቅ ያደርጓቸዋል። ይሳደባሉ፣ ያመናጭቃሉ፣ ስም ያጠፋሉ፣ ይዘልፋሉ። ያን ካደረጉ በኋላ ተግሳጽ አደረግኩኝ ይላሉ። እንዲህ አይነት ወንድ እንኳን ሚስቱ ሊገስጽ ይቅርና ተግሳጽ የሚያስፈልገው እርሱ ራሱ ነው። ይህ ካልሰራ በመኝታ ወደ መለየት ደረጃ እንሸጋገራለን። ይህ ማለት ተነሽና ሌላ ቦታ ተኝ ማለት አለብን ማለት አይደለም። ባልየው ራሱ ከመደበኛ መኝታው በራሱ ፍቃድ ተነስቶ ሌላ ቦታ አንጥፎ ይተኛል። ይህ ከባድ የሆነ የስነ ልቦና ጅራፍ ነው። ሆኖም ግን ይህም ዘዴ ካልሰራ አልፎ አልፎ ላይ ስራ ይችላልና ቀጣይ እርምጃችን መሆን ያለበት በስሱ መምታት ነው። አንዳንዶች ይህን መምታት የተባለውን ነገር ብቻ ይዘው ልክ እንደ አህያ መውቃት ነው በማለት ይናገራሉ። ይህ ፈጽሞ የተሳሳተ አስተሳሰብ ነው። አዑዙ ቢላህ። በስሱ መምታት ማለት ፊታቸው ላይ ምንም አይነት ነገር ሳያርፍ ሌላው የሰውነት ክፍል ብቻ በመጠኑ መምታት ነው። ይህም ቆዳ ላይ ሰንበር እስኪወጣ፣ አጥንት እስኪሰበር ወይም ደም እስኪፈስ ድረስ መቀጥቀጥ ማለት አይደለም። ይህ ፈጽሞ የማይፈቀድ ነገር ነው። ይህ ማለት እኮ እንደዚህ ቸብ ማድረግ እንጂ እንዲህ በቦክስ ግቡ ማድረግ አይደለም። ይህ ሐራም ነው። ይህ ሁሉ እንግዲህ ቁርአን የሚለውን ከተከተለ ነው። አልሐምዱሊላህ። ከዚህ በኋላ ሚስቶቻችን ሲያምፁ ምን ማድረግ እንዳለብን ተገንዝበናል። ከዚህ በኋላ ደግሞ የምናየው ጉዳይ ለባለቤቶቻችን ከጊዜያችን ውስጥ የተወሰነውን ቆርሰን እንድንሰጣቸው ነው። እንድናጫውታቸው በእነርሱ ተውበንና በጥሩ ሁኔታ ለብሰን እንድንታያቸው ነው የሚያስፈልግ መሆኑን ነው። ለመሆኑ ባለቤቶቻችን ለእኛ ተቆንጃጅተው እንድታዩን የሚያስፈልገው ለምን እንደሆነ ታውቃላችሁ? ለእኛ የአይኖቻችን ማረፊያዎች ስለሆኑ ነው። ሌሎች ሴቶችንም አንዳናይ ተከልክለናል። ኢብኑ አባስ ረዲየላሁ ዐንሁ እኔ ለባለቤቴ ቆነጃጅላታለሁ እርሷም ለእኔ እንድትቆነጃጅልኝ እንደምወደው ሁሉ በማለት ተናግረዋል። ምን አይነት የሚያምር አባባል ነው! ዛሬ ግን የኛ ሁኔታ እንዴት ነው? አቶ ባል ከውጭ ሲገባ የቆሸሸ መጥፎ ጠረን ያለውና የረተበ የሥራ ልብሱን ከራሱም ላብና አስከፊ ጠረን ጋር ቀይጦ ወደ ቤቱ ይገባል።
كذا ودي يجي قبل ناب عليه بيتون من أي داسك أيامين قبلني لبشو صرف الله بمعنى يا من أشكا تال هون أمجد رسوا مجلس لال فلقة تنجي يرسوت أرام قفترون يجي تلو الناس يام هونو رسوا عمران نا كونجت عند تبقو يشان يراسون يتسن لي في ملكتهم سبحان الله إني أبى عليه بيتون تشاتشين إن جادر قولي من فلقة النجار إني أبى مجمع مريم موريل هنا للناس يا تشي قبلها بيا عند عنده يوت إنكسر كاسي رسوا عند تادر قولي متشاو النجار أنت مسالي هنا مساجي ثالب مسالي بالي بيته سليم ويمشان كعت عند فنت فلقانده مكان يطوب بزوان دوش سليم يعني بالو شيء توش نيود دالو إذا نحن هكلمو بزوان شو لقمو عند زين السيف لعو دوش لالو إيه إنجليه متشاقو داينو نام بالي بيته سليم عند توم بتفلقم أنت قل ما شاء الله برمي اللي متذكره هذا هي سرا كزام بموفر له اللي شو مستن جاية زم بلش تربله بيعلش راسي ما تقطع طري يا مالك ما بتعلى هون يسمحال هون ممكن يهزت هذنو بعلي بيت عند تون اللي هي متفلقة هون نقدر أنت كريم هون ما جينتنا هالب يعني إيه تعالى كي هون لو تعب تعالى إلى هو بعده شلا يمي تعيو تعالى شجر وش أجد أما شون شجر من دال اللي زوري بيها شو يمي جو مهنا شون إيه مالك من البات عد كان يسرع كان أصلا في هونا كم تقول يسرع قدنيا ويم عليك أجار تجك أجك هونا ويم أصل شينا أجي عد كان يكون جزء مقبلتين هونا نام كتا ياله كنا شيطان هو اللي بيتذكر بالله في ذي الزنا بيعرق جزء دمنا عند مسألة يعطين مكان يعني ستين ويمجوتشين عندي يال كم تجك أجك تجمع الله من تعرف تبني الله شو ولا زايدو يجي كوني ملي ما نعمل يال كسوون هلو نتفش درس الله نزيع مسكيني بيتسبها عبالات بتلاقيه بيجرار عقاره ويذهب بتأمس فرطان إنا منار الرقن شاقات أبنى جرال لن ديه ثلالج يهو اللي هونو بس رابوتاح وين موجه عقات أبنى جرال كسمي تقار تاقلا شيطوانون عشنفة ترق عقده مقبات على وجهالنو كزيع بوالا هلوم نقص لما يتمه بيتسبه هلون داس فرع وري كروك شيشاشوه عامشتاو ولا من يتاچو يدالو كزيع قول كزيع يال كوت اعترفاتو ويتاچو اللي عمس سلونا من دموچين هاتوچي وچي اغات امن المدفو هوني تعالنا سميت اندالة تشكمنا ودي بيتاچن مقبالاچن يتكلكلنو وچي اغات امن ونچگوش بتشال عاق ازياو چرسان طلناچو نو ودي بيتاچن مقبات يالبن يي بيتاچننا بيتسبا هيوتاچن سيون لنيجو يميگبان بليجو انكبكاوينا تنكاكي نو ሁለቱንም ملايات انجي مقلقل يالبنم ሁለቱ يتلايو ناچونا ازي لانت بار اندمو هون ميستين بتملكته ماوق يالبن سوا سيت يونهچ ሚስተር ና የልጆች እናት እንደመሆኗም አንተ የሷ ጠባቂና ተንከባካቢ መሆነህ ነው እሷ ደግሞ ከስርህ ያለች የህይወት ሙሉ አጋርህ ነች ስለዚህ እሷን ከጀሃነም እሳት የመጠበቅ ኃላፊነት በጫንቃህ ላይ ነው ወድቆ ስለሆነም እውቀት ካለ በድል ልታነጻት ይገባል ያን ማድረግ ካልቻልክ ደግሞ እውቀት ወደሚሰጥበት ቦታዎች እንድትሄድ ሁኔታዎችን አመቻችላት ያኔ ያንተን የልጆቿን የቤተሰቧንና የራሷንም ሐቆች በሚገባ ስለምትገነዘብ ሁሉም ነገር ያምርልሃል ይሄን ማድረግ ካልቻልክ ያንስ መጻፍትና ሲዲዎችን ጋዜጦችን የገዛህ አምጣላት የሁነቱን ለምናገር ምግብና ውሃ ከመትሰጣት የሚተናነስ አይደለም ሌላው ነገር አንተ ወደ ሥራ ስትወጣ ባለቤትህ ቤት ውስጥ ብቻኝነት የመንፈስ ባዶነት እኩያ ጓደኛ የማጣት መንፈስ ሊጫጫናትና ህይወት ልትጎመዛት ይችላል ስለዚህ አላህን የሚፈሩ ከሆነ ጓደኞች ጋር እንድትተዋወቅ አድርጋት ከነሱም ጋር ጀማዓት ሁን ንሱ ጋር መሆኗ ስለመጪ ዓለም እንዲያስተውሷት ሃይማኖቷን ውቀት እንዲያስጨብጧት እድል ይከፍትላታል ከዚያ ውጪ ሆኖ ማለትም ሐሜተኞች ስማጥፊዎች ፋስቆች ሙናፍቃስ ሂጃባቸውን በአግባቡ የማይለብሱ አስመሳዮች እንዲሁም ተበርጃት የሚባሉት ጌጦቻቸውን ሰውነታቸው ለባዕድ ወንድ የሚያሳዩ ከሆኑ ሴቶች እንድትርቅ የቻልከውን ሁሉ ጥረት አድርግ Beware from such ladies. Wallahi, they can destroy your wife and not help your wife. The only person that you allow your wife to communicate with is ladies who are righteous, who will try to help her Islamically and not destroy her. Do you want to continue the... Malcolm, see touch bondus lay Allah chun hak bata malikata nagaga wish program on zile na kumo. Batiru lakab? እሺ እንደዛ ለማድረግ ሞክራለሁ very briefly what's a comeback is it አንድምስ ባሏን በሁሉም ሁኔታ ለታዝብ ይገባታል ካንድ ነገር በስተቀር እሱም የአላህን ሐቅ በተመለከተ ሲሆን እንድትጓደል ቢጠይቃት መታዘዝ የለባትም ለምሳሌ ባሏ ሂጃብ እንዳታደርግ ቢያዛት መቀበል አለባት ፈጽሞ
ያላህን ትዛዝ በመጣስ ለፍጡር መታዘዝ የለም ስለሆነም ለተታዘዙ አይገባም እህቶቼም በተመለከተ ባላችሁ መታዘዝ ያለባችሁ ይሃያሉን አላህ ሀቆች በማይነካ መልኩ ብቻ ነው እህቶቼ ሌላው ለባላችሁ ያለባችሁ ሀቅ እርሱ ሩቅ በሚሆንበት ጊዜ ራሳችሁን ከመጥፎ ወይም ሐራም ነገሮች የእርሱንም ንብረት በሚገባ መጠበቅ ይኖርባችኋል ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሷሊሃት ለሆነ ሴት ተጠይቆ ሲመልሱ ስታት የምታስደስት ስታዛት ዛዝን የምታከብር እንዲሁም አንተ ከቤት በመጥርግ ጊዜ ራስዋን ከሐራም ነገሮች ንብረትህንም በሚገባ የምትጠብቅናት ብለዋል ሌላው ሴቶች ሊታስቡት የሚገባችሁ ዋነኛ ጉዳይ ባለቤታችሁ ከቤት በራቀ ጊዜ እርሱ የማይፈልጋቸውን ሰዎች ቤት ውስጥ ማስገባት የሌለባችሁ መሆኑን ነው ማንንም ባለትዳር የሆነች ሴት ከባለቤቷ ፍቃድ ውጪ ከቤት መውጣት በምንም አይነት አይፈቀድላትም ፍቃድ አግኝታችሁ የምትወጡ ከሆነም በሚገባ ሂጃባችሁን አድርጋችሁ ሽቶ ሳትቀቡና ሜካፕ ሳታደርጉ መሆን አለበት በተጨማሪም እይታችሁን ዝቅ በማድረግ መሆን ይኖርበታል እርግጥ ነው ሴት ልጅ አስፈላጊ የሆኑ ጉዳዮች መውጣት ይኖርባት ይሆናል ሆኖም ግን ከአጅነቢይ ወይም ባዕድ ወንድ ጋር በመውራት ከግማሽ ሰዓት በላይ የሚያጠፉ በየሱቁ ያለ ምክንያት የሚዞሩ ይኖራሉ ይህ በእውነቱ ሐራም ነው ሌላው ጉዳይ እህቶቼ የባላችሁን ሁኔታ በምንም መልኩ መካድ የለባችሁም ሁላችንም እንደምናውቀው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሌሊት ጉዞ ወይንም በሌሊተል ኢስራእ ወልሚዕራጅ በሚባለው ወደ ሰማይ ሰማያት በመጠጉበት ጊዜ አላህ ሱብሃነሁ ወተዓላ ብዙ ምስራትን ገልጾላቸው ተመልክተዋል በዚያን ጊዜም የጀሃነም እሳትን አላህ ይጠብቀንና ተመልክተዋል ከዚያስ ምንድን ነው ያሉት እኔ አብዛኛው የጀሃነም እሳት ነዋሪዎች ሴቶች ሆነው ያገኘኋቸው ማለት ተናገሩ ይህ ለምንድን ነው ያላህ መልእክተኛ ተብሎ ሲጠየቁ እንዲህ አሉ ባሎቻቸው ያደረጉላቸው ስለሚክዱ ነው ማለት ተናገሩ ይህ የሚያሳየን ህይወታችሁ ሙሉ መልካም ነገር ስታደርጉላት የሆናችሁ ባለቤታችሁ ከለታት አንድ ቀን የሆነ ነገር ብታጓድሉ እኔ ካንተ አንድ ነገር አግኝቻለሁ በማለት ሁሉም ነገር ካፈር ደባልቀው ተርፋለች ይህ በጣም አደገኛ የሆነ ነገር ነው ተቶቼ ልትጠነቀቁ ይገባችኋል ለዚህም ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም አብዛኛውን የጀሃነም እድምተኞች ሴቶች ሆኖ አገኘዋቸው ያሉት ልብ አድርጉ ካፊር በመሆናቸው በሽርክ ወይም በሌላ ምክንያት አይደለም የባሎቻቸውን ውለታ በመካዳቸው እንጂ በሌላ በኩል ደግሞ ሸሪዓዊ ከሆነ ምክንያት ውጪ ፍቺን መጠየቅ የለባችሁም በሐዲስ እንደተጠቀሰው ያለ በቂ ምክንያት ፍቺ የጠየቀች ሴት የጀነትን ሽታ አታገኝም ሆኖም ግን ዛሬ ብዙ ሴቶች በሚረባውም በማይረባው ምክንያት ፍቺን ሲጠይቁ ይሰማሉ ይህ ብዙውን ጊዜ ባሎቻቸው ሊያሟሉት ያልቻሉት ነገሮች የሚመለከቱና ቀላል ነገሮች ሆነው ይገኛሉ ለምሳሌ አያፈቅረኝም አያዝንልኝም አይንከባከብኝም ከኔ ጋር ብዙ አይጫወትም በቂ ጊዜ አይሰጠኝም በአካል በቃላት በአእምሮ መሳሰሉት ያቆስለኛል በቂ ገንዘብ አይሰጠኝም ወዘተ የሚሉ ናቸው እነዚህ ነገሮች በእርግጥ መወገድ ያለባቸውና ጊዜ መወሰድ ሳያስፈልግ ሊስተካከሉ የሚገባቸው ነገሮች ናቸው ሆኖም ግን ለፍቺ የሚያበቁ አይደሉም አንዳንድ ወንዶች ደግሞ አሉላችሁ በትንሹም በትልቁም ጉዳይ እንዲህ ካደረግሽ ይፈታሻለሁ ሽማግሌ ከጠራሽ ፍቺ ነሽ ወዘተ ይላሉ ይህም ማለት ነው በአንዱ ፍቺ ሊያጋጥማት እንደሚችል የምትገምት ሴት እንደምን ብላ ፍቅሯን እንድትገልጽልን መልካም ይስራራ ጋር እንድትሆን እንጠብቃለን ስለዚህ ወንድሞቼ ሚስቶቻችንን በየጊዜው እንደምንፈታቸው ማስፈራራታችንን ማቆም አለብን ይህ በጣም ሐራም ይሁን የስነ ልቦና ውርጅብኝ ነው ይህ አይነት ሁኔታ የሚገጥማቸው እህቶች በእስላም እይታ ማድረግ ያለባቸው የሃይማኖት እውቀት ወዳላቸው ወንድሞች ወይም አባቶች በመሄድ መብትና ግዴታቸው መለየት ነው ለመሆኑ ሁለንተናዊ ትዳር ዓላማ ምንድን ነው ለምን ነው ትዳር የምንመሰርተው አንድ ወንድ የሚያገባው ለምንድን ነው አንድ ሴት ትዳር የምትመሰርተው ለምንድን ነው የዚህችን ዓለም የህይወት አቀበት ተጋግዞ ለመውጣትና ኑሮን ለማጣፈጥ እንዲሁም ዘርን ተክቶ ለማለፍ ነው ስለሆነም ይህች ሴት ሁልጊዜም እንደዚህ የማትፈለግ መሆኗ እንዲሰማት ከተደረገች ከተገፋችና ኑሮዋ የመከራ ከሆነ ያ ደስታና ጣፋጭ ህይወት ከወዴት ይሆን የሚመጣው ስለሆነም ወንዶች ወይም ባሎች የሚስቶቻችሁን ነገር አደራ ንግግሬን የሚቋጨው አንድ ሴት አምስት ወቅት ሰላቶችን በሚገባ ከሰገደች የረመዳን ወር ከጾመች ባሏን ከታዘዘች ራሷን ከሐራም ከጠበቀች ጀነት ትገባለች አሁን በፈለገችው በር እንድትገባ ይደረጋል የሚለውን ሐዲስ በመጥቀስ ነው ሰላሙ አለይኩም ወራህመቱላህ to enter paradise from any door she pleases واخر دعوانا ان الحمد لله رب العالمين
Today you become man and wife, fulfilling the sunnah as well. Abdullah ibn Mas'ud رضي الله عنه በወረርሽኝ እንደተያዙ ባወቁ ጊዜ እንዲህ አሉ ማግባት ይሻለው ምክንያቱም ጌታዬን ያላገባሁኝ ልገናኘው አልሻምና. In the virtue of being man and wife, there's joy with that. ዛሬ የትኛዋ ሴት ናት የቁርአን አንቀጽ ምህር አድርጌ ላግባሽ ብትባል እሺ የምትለው? የትኛው ወንድስ ነው ይህን ደፍሮና አሁን ሞቶ የሚናገረው? አንድ ሰው ለራሱና ለሚያገባት ሴት የሚሆን ቀለብና የሚጠለልበት ቤት ካገኘ ዳር ሊበሰርስ ይችላል።